በሀገራዊ ጸጥታ ሁኔታ ላይ ሲደረግ የነበረው የምክክር መድረክ አቅጣጫዎችን በማስቀመጥ መጠናቀቁ ተነግሯል በዚህም በሽብርተኝነት የተፈረጀው ህወሀት ቡድን ለሚያደርገው ትንኮሳ የመከላከያ የ የክልል ጸጥታ ኃይሎች በጥናት ላይ ተመስርተው እርምጃ የሚወስዱበት አቅጣጫ እንደተቀመጠም ል ኢትዮጵያ ፕሬስ ድርጅት ይህን የሰማው በጠቅላይ ሚኒስትር ዶክተር አብይ አህመድ በተመራው የፌዴራል ጸጥታ ምክር ቤት ና የክልል ርዕሳነ መስተዳድሮች በሀገራዊ ጸጥታ ሁኔታ ላይ በተደረገ የምክክር መድረክ ላይ ነው በምክክር መድረኩ እንደተባለው ሀገሪቱ አሁን ያለችበት አንጻራዊ ሰላምና ጸጥታን አጠናክሮ ማስቀጠል ህገወጥ እንቅስቃሴዎችን በ በጦርነቱ ምክንያት የተፈጠሩ ኢመደበኛ አደረጃጀቶችን ቅርጽ ማስያዝ እንደሚገባ ከስምምነት መደረሱም ተነግሯል የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነ በዚሁ ጊዜ ህገወጥ የመሳሪያ ዝውውር የኮንትሮባንድ ና መሰል እንቅስቃሴዎች ተገምቅመዋል ያሉ ሲሆን ውስጥ ያሉ ችግሮችን ከመፍታት ባለፈ ቀጠናው ላይ ሰላምን ማስጠበቅ ና ሀገራዊ ግንኙነትን ማጠናከር ላይ በመድረኩ አቅጣጫዎች ከተቀመጠላቸው ጉዳዮች አንዱ እንደነበር ገልጸዋል በምክክር መድረኩ የተቀመጡ አቅጣጫዎችም ሆነ የተደረሰባቸው ስምምነቶችን የፌዴራል ሆነ ጸጥታ አካላት አካላትና አስተዳደሮች በየደረጃው ተግባራዊ እንደሚያደርጉት ይጠበቃል ተብሏል ን ያገኘ ነው ከኢትዮጵያ ፕሬስ ድርጅት ነው አሜሪካ በአፋርና ትግራይ ክልል አዋሳኝ አካባቢዎች አዲስ የተቀሰቀሰው ጦርነት እንደሚያሳስባት ገለጸች የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ለጋዜጠኞች በሰጡት መግለጫ በአፋር ክልል ጦርነት እንደ አዲስ መቀስቀሱ እጅግ አሳሳቢ ነው ብለዋል በተጨማሪም ጦርነቱ ለኢትዮጵያ ብቻ ሳይሆን ለአፍሪካ ቀንድ ደህንነትና ጸጥታ ስጋት መሆኑን በመጥቀስ በግጭቱ አካባቢ ላሉ ሰዎች ያልተገደበ የሰብዊ እርዳታ አቅርቦት እንዲመቻችና ግጭቱ በድርድር እንዲጠናቀቅ የመንግስታቸው ፍላጎት መሆኑን አመልክተዋል ኔድ ፕራይስ በመግለጫው የኢትዮጵያ መንግስት የሚኒስትሮች ምክር ቤት ከቀናት በፊት በመላ አገሪቱ ተጥሎ የነበረው አስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ማሳለፉ የአሜሪካ መንግስት በበጎ እንደሚመለከተው ገልጸዋል ቃል አቀባዩ አሁንም ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ስር ውለው የነበሩት ሰዎች እንዲፈቱም ጠይቀዋል በኢትዮጵያ ዘላቂ ሰላምን ለማስፈንና መጠነሰፊ የሰብዊ መብት ጥሰቶችን ማስቆም የሚቻለው በድርድር ግጭት ሲቆም የታሰሩ ሰዎች ሲፈቱ የሰብዊ እርዳታ ሲፈቀድና ሁሉን አካታች የሆነ ብሔራዊ ምክክር ለማድረግ መሰረት ሲጣል ነው ማለታቸውም ተዘግቧል የዓለም የምግብ ፕሮግራም ድርጅት ፋኦ በኢትዮጵያ በቀጣይ አራት ወራት 18 ሚሊዮን ዜጎች የዕለት እርዳታ እንደሚያስፈልጋቸው አስታውቋል ድርጅቱ ባወጣው መረጃ መሰረት በተለይም በህዝብ እንደራሴዎች ምክር ቤት በአሸባሪነት የተፈረጀው የህዋት ቡድን ወደ አማራና አፋር ክልሎች አድርጎት ከነበረ ወረራና ውድመት እንዲሁም ደግሞ በደቡብና ደቡብ ምስራቅ ኢትዮጵያ ከተከሰተው ድርቅ ጋር በተያዘ ከፊታችን የካቲት ወር እስከ ግንቦት ባሉ አራት ወራት 18 ሚሊዮን ዜጎች እርዳታ እንደሚሹ ይፋ አድርጓል ከነዚህ የዕለት እርዳታ ከሚያስፈልጋቸው ውስጥ ውስጥም አምስት ነጥብ ሁለት ሚሊያኑ ዜጎች በትግራይ ክልል እንደሚገኙ የገለጸ ሲሆን ቀሪዎቹ አስራ ሁለት ነጥብ ስምንት የሚሆኑት ዜጎች ደግሞ በሌሎች ክልሎች እንደሚገኙም ይፋ አድርጓል የዓለም የምግብ ፕሮግራም ድርጅት ፋኦ ከየካቲት ወር እስከ ግንቦት ወር ባሉ አራት ወራት አስመልክቶ ይፋ ባደረገው መረጃው የሌሎች ሀገራት ዜጎችም የዕለት ደራሽ ምግብ እንደሚያስፈልጋቸው አስታውቋል በከተማዋ የኮቪድ-19 ስርጭትን ለመክታት በትራንስፖርት ዘርፍ የወጡ የመከላከያ መንገዶች በአግባቡ እንዲተገበሩ በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ጥሪ አቅርቧል። ቢሮው የቫይረሱን ስርጭት ለመቀነስ በትራንስፖርት ዘርፍ የተቀመጠውን መመሪያ ተግባራዊ በማያደርጉ አሽከርካሪዎች ላይ ከዛሬ ጀምሮ ቁጥጥር እንደሚያደርግ በመግለጫው ላይ አስታውቋል። የትራንስፖርት አገልግሎት በሚሰጥበት ወቅት የተሽከርካሪዎችን ንጽህና መጠበቅ ረዳቶች ማስክ መጠቀም እንዲሁም ማስክ ያላደረጉ ተሳፋሪዎች አገልግሎት እንዳያገኙ ማድረግ እንደሚገባም ተብራርቷል በመመሪያው መሰረትም ማስክ ያላደረጉ አሽከርካሪዎችና ረዳቶች ከተገኙ ብር አንድ ሺ የሚያስቀጣ ሲሆን ማስክ ያላደረጉ ተሳፋሪ በሚጭኑበት ወቅት በአንድ ሰው አምስት መቶ ብር እንደሚያስቀጣ ተገልጿል በትራንስፖርት ዘርፍ በከተማ የኮቪድ-19 ስርጭትን ለመክታት የወጣውን መመሪያ በማይተገብሩ አካላት ላይ እርምጃ ወሰድ ምክትል ቢሮ ኃላፊው በዋል ዘገባው በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ነው በገንዘብ ሚኒስቴሩ አህመድ ሺዴ መመራቱ የተነገረው የሃይማኖት አባቶችን ያካተተው ልኡካን ቡድን ሳኡድ አረቢያ መግባቱ ተነግሯል በቆይታው በሁለቱ ሀገራት የጋራ ጉዳዮችና በዜጎች አያያዝ እንዲሁም በእስር ቤት ያሉ ዜጎቻችንን በተመለከተ ይመክራል ተብሏል በገንዘብ ሚኒስቴር ሚኒስትር አቶ አህመድ ሺዴ ልኡክ ቡድን ከሳውዲ አረቢያ የንጉስ ሰልማን ሰብአዊ እርዳታ ማዕከል የበላይ ኃላፊ ዶክተር አብዱላህ አልራቢሃ ጋር በሁለቱ ሀገራት የጋራ የ የእርዳታ ጉዳዮች ላይ ስለመምከሩም በ በሳውዲ ልማት ፈንድ የገንዘብ ገዛ በኢትዮጵያ ስለሚካሄዱት የልማት ፕሮግራሞች ና ስላሉበት ሁኔታ በጋራ ግምገማ ማካሄዳቸው ነው የተዘገበው ልኡክ ቡድኑ ነገ ቅዳሜ ከንጉስ ሰልማን ኢብኑ አብዱል አዚዝ ጋር ውይይት ያደርጋሉ ተብሎ እንደሚጠበቅ ተነግሯል ዘገባው የኢትዮጵያ ፕሬስ ድርጅት ነው ከረጅም ጊዜያት በኋላ በቅርቡ ኤሌክትሪክ ኃይል አግኝተው የነበሩት ወልዲያ መርሳ ና ውጫሌ እንዲሁም ደግሞ በአካባቢያቸው ያሉ ከተሞች በኤሌክትሪክ አስተላላፊ መስመር ተሸካሚ መሰሶ ላይ በደረሰ የሰዓት አደጋ የተነሳ የኤሌክትሪክ ኃይል በድጋሚ እንደተቋረጠባቸው ስልሳ ስድስት ኪሎ ቮልት በሚሸከም የኤሌክትሪክ ኃይል አስተላላፊ ላይ ደርሷል የተባለው ይህ የሰዓት አደጋ ከሶስቱ ከተሞች በተጨማሪ በአካባቢዎቻቸው ላይ ያሉ ከተሞችም የኤሌክትሪክ ኃይል እንዲያጡ ምክንያት መሆኑ የተነገረ ሲሆን አደጋው የደረሰውም በሀብሮ ወረዳ ቀርጨንበር ቀበሌ አካባቢ ባለ አራት ቋሚ ሶሶ ላይ በደረሰ የእሳት አደጋ ነው ተብሏል መረጃውን የወጣው የአማራ ክልል የኮሚኒኬሽን ቢሮ የክልሉን ኤሌክትሪክ አገልግሎት በማጣቀስ አገልግሎቱ በተቋረጠባቸው ከተሞች የኤሌክትሪክ ኃይልን ለመመለስ ከፍተኛ ርብርብ እየተደረገ ይገኛል ያለ ሲሆን የአካባቢው ማህበረሰብም ይህን በመገንዘብ በትግስት እንዲጠባበቅ መልክቱን አስተላልፏል